በኢትዮጵያ ትንሳኤ አትቀልዱ። የሚቀልድበት ነገር አይደለም። ወተኛው ተባቂ ከእግዚአብሔር ተቀብቶ እስከሚመጣ ድረስ ምን አይነት መሪ ነው በላይ ላይ ሊሾምብኝ የሚችለው? ይመናል። ይህን መስማት አለባቸው። እግዚአብሔር አገሪቱን እንደማይተዋት እርግጠኛ ነኝ። የኢትዮጵያ ቤተ ክርስቲያን በግልጽ በአውሬው አንደበት የተሰደበችበት ፖለቲካው ወደ ሰማይ ወጥቷል። ነፋስ እስከሚበትነው ይቆያል። እስቲ ስሙት እንግዲህ ስድስት ጊዜ ኢን ቪዲዮ ንግድ ባንክ ሰራተኞች ወይ ደግሞ ኃላፊዎች እንድታደርሱልኝ እፈልጋለሁ። ዘራፊዋ ተገኝታለች። ስንት ብር ገባንሽ? 81000 ብር። ጂሰስ። ሰላም ጤና ይስጥልኝ። ውድነ ተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? ቅድሞ ምንድነው ሰብስክራይብ አታረጉም? ሰብስክራይብ ምንድነው ማታረጉት? ለምንድነው ማታረጉት? አሁን ማርኩ ለማንኛውም እስቲ አሁን ያረጋችሁ ዛሬ የምንመለከታቸው ቪዲዮዎች አጠራጣሪ ያርኩ ልንገራችሁ። በመጀመሪያ የማስመለከታችሁ እንግዲህ የንግድ ባንክ ጉዳይ ነው። ንግድ ባንክ 6 ቢሊዮን ብር በ6 ሰዓት ውስጥ በ6ኛው ቀን ተዘርፎ ኢሉሚናቲ ነው ተብሏል። በቃ ተገልጧል። እሱንም የማስደምጣችሁ ይሆናል። ቅዳሜ 6ኛው ዕለት ነው። በ6 ሰዓታት ያክል ነው የቆየው። 6 ቢሊዮን ብር ያክል ነው ዘርፋ የተከናወነው። በተጨማሪ ደግሞ በመስቀል አደባባይ ላይ በተደረገው በአምልኮ ላይ በተደረገው ቦታ ላይ አንድ ፓስተር ተነስተው ሰብረን ገባን ሰብራን የኦርቶዶክሳውያን ሀብት ወረስን ብሎ ሲናገር ስለት እኮ ነው። አሁን ራሱ መስቀል አደባባይ መገኘታችን ብረት ተሰብሮ ነው የገባ ነው ማለት። ወንድማችን ቴዶ ዘሮ ፋይል የሰጠው ትልቅ መልስ አለ። እሱንም የማስመለከታችሁ ይሆናል። ሰብሮ መግባት ሌብነት አይደለምን? ሰብሮ መግባት ኃጢአት አይደለም? በባለፈው ዕለት አባቶቻችን ጳጳሳት ከጠቅላይ ሚኒስትሩ ዶክተር አብይ ጋር ያደረጉት ስብሰባ ላይ ጠቅላይ ሚኒስትሩ የኢሉሚናቲን ወይም ጨለማውን ማህበረሰብ ሪፕሬዘንት እያደረገ ነበር ብሎ ዘመርኩን በቀለ ማስረጃ ይዞ መጥቷል። እሱንም የማስደምጣችሁ ይሆናል። የኢትዮጵያ ቤተ ክርስቲያን በግልጽ በአውሬው አንደበት የተሰደበችበት እሱም በኮድ አውሬውን የአውሬውን ቁጥር ነግሮ ስድስት ጊዜ ፖለቲካው ሰማይ ደርሷል። ንፋስ እስኪበትነው ድረስ እባካችሁ ኦርቶዶክሳውያን ሃይማኖታችሁን ጠብቁ። የአንድ አባታችን መልእክት ነው። እሱንም የማስደምጣችሁ ይሆናል። ፖለቲካው ወደ ሰማይ ወጥቷል። ንፋስ እስከሚበትነው ይቆያል። ገበያው ሱቁ ምኑ ሊዘጋ ይችላል። መምህራችን መምህር ዶክተር ዘበነ ለማ ስለ ኢትዮጵያ ትንሳኤና አሁን ስላሉት መሪዎች መንግስታት ዝምታውን ሰብሮ የተናገረው ትልቅ መልእክት አለ። እሱንም የማስደምጣችሁ ይሆናል። ገና እኮ የሚወጡ ከተሞች አሉ። ምድር ውስጥ ያሉ እኮ የተደበቁ ታላላቅ ከተሞች አሉ። ሁላችሁም ዩሮስ ጀምሩ። ላይክ ማድረጋችሁ እንዳትረሱ። ቅድም እንዳልኳችሁ ሰብስክራይብ ያደረጋችሁ አይደለም። እዚህ ጋር እንደምታዩት ይሄን የሚያክል ሰው ሰብስክራይብ አላደረገም ማለት ምን ያክል ከመንፈሳዊ ነገር መራቅ እንደፈለግን የሚገልጽ ነው። እና ሁላችሁም ሰብስክራይብ አድርጉ። ኢየሱስ ክርስቶስ ይህን ቪዲዮ ንግድ ባንክ ሰራተኞች ወይ ደግሞ ኃላፊዎች እንድታደርሱልኝ እፈልጋለሁ። ዘራፊዋ ተገኝታለች። ሁላችሁም ሼር አድርጉላቸው። የንግድ ባንኮች ሁላችሁ እዚህ መገናኛ መጣው ጫፍ ላይ የኢትዮጵያ ንግድ ባንክ አለ። አሁን ያችን 500 ብር ላውጣ ቁጥሩን ነክቼ ሞልቼ ምን ብዬ ከዛ እኔ ሞላሁት የሰጠሁት 500 ብር ብዬ ነው ጠቃ ያደረኩት። አሁን ቆየብኝ ውስጥ ከገባ ወዲያስ ወይ ካርዲን በላብኝ የለው መሰለኝ ብዬ ስጨናነቅ ወጣ። ደግሞ ካርድሽኑ ሰጃለኝ ወሰድኩ። ከእንደገና ብሩ 500 ብር ናት ምን ታክላለች እንዲህ ብዬ ላወጣ ስል አልነሳልኝ። እንዴ ምንድን ነው ብዬ ስል ብር ነው ማአት ብር ነው የለቀቀው። ጂሰስ እዛ ላይ ተፈጠረው ጋር ምንድነው ካላችሁ ቅዳሜ ዕለት ማታ የተፈጠረው ኢቲኤም እንደፈለጋችሁ ብር ኢቲኤሙን አስገብታችሁ ብር ከጠየቃችሁ የፈለጋችሁትን ያክል ይሰጣችኋል። ውስጥ ኖረ አልኖረ ብቻ እናንተ ጻፋችሁትን ያክል ብር ዝም ብሎ ያወጣል የሚል መረጃ ነበር የወጣው ነበር። እንዲሁም ደግሞ ስታስተላልፉ የፈለጋችሁት ያክል ብር ከእናንተ ሳይቆረጥ ወደ ሌላ ሰው ያልፋል የሚል ነገር ነው ከንግድ ባንክ የተሰማውና ይህን ማስረጃ አንድ ብላችሁ ያዙና እንቀጥል። ቡክ ዶክመንት ከፍ ኢትዮጵያ ንግድ ባንክ ይሁን ባንክ ነምበር ያጭቶች ሁሉ ከፍ አርጉት። ጄኔሬሽን ከርስ ዛሬ ይሰብራል። የሰማይ በረከት ወደዚህ ባንኮች ጠርቻለሁ። የሰማይ በረከት ጠራው። ዘ ሄቨን ብሌሲንግ በጌታ በኢየሱስ ስም። ዲስ ኢዝ ታይም በጌታ በኢየሱስ ኔትወርኩ አሁን ኮንታክት አርጉት።
ከኔትወርኩ ጋር ኮኔክት ማለት ሆነ ነተመታ ዲነተመታ you are bleeder your financial ኧረ ይመታ ሀገራችን ድህነት ይመታ ደሃ ሳይሆን ድህነት ይመታ እንዴ ወለት ባሉት በነገራችን ላይ በመስቀል አደባባይ ላይ ተደረገ ነበር አንተ የሆነ ኮንሰርት ሳይሆን ያው የጸሎትና ምልጃ ነው የተባለው ግን ኮንሰርት ነው የሚመስለው እንደምታዩት እንግዲህ እና እዚ ላይ እንግዲህ ትላንት ቪዲዮ ሳይቸ ነበርና ገንዘብ ላይ ዘንብ ነበር ተባለ ገንዘብ ላይ ያዘነው ነበርና ንግድ ባንክ ተቆጣጣረው እንጂ ገንዘብ ላይ ሊዘንብ ነበር በመስቀል አደባባይ የሚል አንዳንድ ቪዲዮችንም ያያየን ነው እስቲ ነው ሶስተኛ ደግሞ ማስረጃን አቅርብ እስቲ ቴክስ እንደዚህ አይነት ነገር ከባንክ አካውንታችሁ ጋር በተገናኘ የገባላችሁ ሰዎች እጆቻችሁን አሳዩ። ስንት ብር ገባለህ? 1200 ብር። 1200 ብር ገባለህ? Yes. ከዚህ በኋላ እንዳይቆም እንዲቀጥል ጸልያለሁ። አሜን። ብራዶ ሰፕራታ ሰ እንዳይቆም እንዲቀጥል ጸልያለሁ። አሜን። በኢየሱስ ስም። አሜን። ቴክስቱን ይዘሻል? እሺ። 7000 ብር ገባለህ? 7000 ብር ገባለህ? ከዚህ በኋላ እንዳይቆም እንዲቀጥል ጸልያለሁ። አሜን። ቻው። ለዛም እኮ ገና ይቀጥላል ጋይስ ቤተሰብ ይቀጥላል ገና ብራችን ገና እንበላለን ማለት ነው እንዲቀጥል ነው የሚጸለይልን እንቀጥል ነይ 4026 ብር ገባልሽ ከዚህ በኋላ ታታሳካኩራ እንዳይቆም እንዲቀጥል ጸልያለሁ በኢየሱስ ስም አሜን ገባልሽ አሁን በዚህ መሃል ነይ እስኪ እዚህ ጋር ሁሉ ስንት ብር ገባልሽ 81000 ብር ጂሰስ እኔ እኮ መደርደር ነበርብኝ እንዴ ክርስቲያኑ ያለው ጾም ላይ ነው ሙስሊሙም ያለው ጾም ላይ ነው እና ማን ይዘርፋል አሁን እኔ ያላሰብኩት ተታሳስቡኝ ይሄን ፕሮግራም የምትከታተሉ ውድ የኢትዮጵያ ህዝቦች በጠቅላላ ወደ 100 ሺህ የማስገባት ቻሌንጅ በማድረግ ይሄንን ሚዲያ ወደ ከፍተኛ ደረጃ ብናደርሰው ደስ ይለኛል ግን አብይ ልማ ያለው 66 ነው ሆን ተብሎ ነው ያለን ያለውና እስቲ ያሰማችሁ 6 ቢሊየን ብር ላይ በስድስተኛው ዕለት ቅዳሜ ዕለት ነው የተደረገው ቅዳሜ ስድስተኛው ዕለት ነው በስድስት ሰዓታት ያክል ነው የቆየው ከዛ በኋላ 6 ቢሊየን ብር ያክል ነው ዘርፋ የተከናወነው ምስጢሩ ምንድነው እዛው እናንተ በደንብ ተመልከቱት ነገር ግን ከዚህ ጋር ሆኔ አስተነጥራለኩ በስድስተኛ ቀን ለተቀዳሚ ነው በስድስት ሰዓት ውስጥ ነው የተፈጸመው ነገር ይየው ከዛም ውስጥ ደግሞ 6 ቢሊዮን ብር ተዘርፈናል ማለት 66 ይሰራላ እንደሚታወቀው እንግዲህ እዚህ ቤት ንግድ ባንክ ኢሉሚናቲ ነው የሚል በተለያዩ ማስረጃዎች ይወጡበታል ከሎጎ ጋር ተያይዞና ከዛ ጋር ያይዞስ ላይ ወንድማችን አብይ ተናገረው ግን ንግድ ባንኮች ካላችሁ ገንዘባችን ተጠብቁልን ገንዘባችን የማጠብቁ ከሆነ ዝም ብሎ ለማንም አማኝ ነኝ የሚል ሰው የሚዘምብለት ገንዘብ ካለ የምንዘረፈው ገንዘብ ካለ ቀጥ ብለን ወደ አሃዱ ባንክ ነው የምንሄደኛ አሃዱ ባንክ አላችሁ የላችሁ አሃዱ ባንክ ቀጥ ብለ ወደ አሃዱ ባንክ እንሄዳለን በቃ እዛ ነው የምንገለገለው አለ ስለዚህ ገንዘባችን ተጠብቁልን ለማለት ያክለው ኢትዮጵያ ቤተክርስቲያን በግልጽ በአውሪው አንደበት የተሰደበችበት እሱም በኮድ አውሪውን የአውሪውን ቁጥር ነግሮ አው መንፈሱን የረጨበት ያደነዘዘበት ቀን እስቲ ስሙት እንግዲህ ስድስት ጊዜ ባለፉት 5 አመታት በትንሹ 6 ጊዜ ይጃሉ 6 ጊዜ በአካል ለርቅ ብቻ ሳይሆን ብቻኝነት ተሰምቷቸው ከፍቷቸው ይሆናል እየባሰብኩበት በጦርነት ጊዜም ለጠይቃቸው ይጃሉ በደስታ ምን ያንስባቸዋል አባቴ ናቸው እኔ እሳቸውን አባት ለማድረግ ኦርቶዶክስ መሆን አይጠበቅብኝ 6 ጊዜ ሄደ መሪ ና ዘመርኩንም ይሄን ማስረጃ ይዞ የዛለለት ጠቅላይ ሚኒስትሩም የእነዚህን የአባላትን ሪፕረዘንት ያደረገ ነበር የሚል ነገር ያነሳረውና ያው የሚታወቅ ነው እንግዲህ ብቻ በዚህም ጉዳይ ያላችሁን ሐሳብ ኮሜንት ላይ አስቀምጡልን ግን ንግድ ባንኮች ገንዘባችንን ፕሊስ እባካችሁ ተጠብቁልን በመስቀል አደባባይ ላይ እንግዲህ ብዙ ነገር ተነግሯልና ብዙ ነገር አማኞቹ በነገራችን ላይ ትላንትና በሰራሁት ቪዲዮ ላይ የወንጌል አማኞች ካውንስል ዋና መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሆነ አሳይቻችሁ ነበር ማስረጃ ማለት ነው እና ለምንድን ነው የወንጌል አማኞች የምትሎላላችሁኝ ስማቸው ነው ሽምን እናርክ የወንጌል አማኞች ካውንስል ይባላል እና ካውንስል የምትገጽ ስም አለቻቸው እና እኔ ለዛ ነው እንጂ መጥፎ ነገር አስቤ አይደለም ለማለት ያክል ነው ከታስኩኝ በጣም ይቅርታ ስህተት ከተናገርኩኝ በጣም ይቅርታ አድርጉልኝ አስቤው ሳይሆን ማለት ነው እና ለዛ ለካውንስሉ መሪያቸው ጠቅላይ ሚኒስትር ዶክተር አብይ እንደሆነ ትላንትና በማስረጃ አይተን ነበር ከስር ያለው ቪዲዮ ገብታችሁ ማየት ትችላላችሁ ግን አንድ የሚሰባኪ ነው ወይ ፓስተር ነው የሚል ሰው
ስለ ሰብረን ገባን ወረስናቸው ለማለት ፈልጎ ይመስለኛል። ሰብረን ገብተን እያገለገለ ነው የሚል ነገር አስተዋልና ስለ ተቆን አሁን ራሱ መስቀል አደባባይ መገኘታችን ብረት ተሰብሮ ነው የገባነው ማለት ተሰብሮ ነው የገባነው በሉ አጠገባቸው አንዳንዶቻችሁ ስለማጣቁ ብዙም ልትሉት ይችላል አይበሉ ችግር የለም። ጋሼ ፓስተርዬ ምናልባት እነዚህ ብለው ዝም ያሉት ሰዎች እውነት ተረድቷቸው ቢሆንስ? እርሶ እንደሚሉት መጽሐፍ ቅዱሳዊ አስተምህሮ በዚህ መንገድ የሚገለጥ ነውን? ሰብረን ገባን እየተባለ ወንጌል አለን? ሰብረን ገባን እየተባለ ክርስቶሳዊነት አለን? ሰብሮ መግባት ሌብነት አይደለምን? ሰብሮ መግባት ኃጢአት አይደለም? በእንደዚህ አይነት መንገድ እንዴት መጽሐፍ ቅዱሳዊ ቃል ሊነገር ይችላል? በእንደዚህ አይነትስ በመሰበር የሚደረግ እንቅስቃሴ በምን አይነት መንገድ ነው መንፈስ ቅዱስን ሊያስገኙ የሚችለው? እርሶ ስለነገሩን እናመሰግናለን። እውነት እጅግ በጣም ጨካኝ ናት። ልብ ላይ ተቀምጣ ትንተከተካለች። አውሩኝ አውሩኝ ትላለች። እርሶ ላይ የሆነው ይህን ምናልባት ይህን ተንኮል ለመረዳት ብዙም ርቀት መሄድ አይጠበቅብንም። ሁሉንም በግልጽ እናውቀዋለን። ከእናንተ ሴራ እስከ ተለያዩ የመንግስት አካላት ትብብር፣ ከእኛ ቤተ ክህነት ሰዎች ክህደት እስከ እናንተ እስከ ትላንትናው የብሽሽቅ መድረክ ድረስ የተሰሩ ሴራዎች ለእኛ ግልጽ ናቸው። ነገር ግን እንዲህ እንላለን፣ ተከባብሮ ተፋቅሮ ለመኖር እንዲያስችል እርስ በርስ የሚያከባብሩንን የተለያዩ እሴቶች እንጠብቃቸው ለማለት እንወዳለን። የጋራ የሆነ መኖሪያ ቤት፣ የጋራ መንገድ፣ የጋራ የሆነ ቅርስ፣ የጋራ የሆኑ ዕቁብ፣ እድር የመሳሰሉ ማህበራዊ ነገሮች ሊኖሩ ይችላሉ። ነገር ግን በምንም አይነት የጋራ የሆኑ የሃይማኖት የመጠቀሚያ ስፍራዎች የሉም። አሁንም እንላለን፣ መስቀል አደባባይ የይዞታ ማረጋገጫ ያለው ካርታ ያለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሀብትና የባለማህተቦቹ ወንድማችን ቴዶ ዘሩፋኤል ቃሎትን ያሰማል። በትክክል ተናገረውና በነገራችን ለምንድን ነው ይሄ ነገር እሹ ሆኖ ያልተነሳው የሚለው ጥያቄ ፈጥሮብኛል። ጠቅላይ ሚኒስትሩ እኮ ያሉት ቅዳሴና ዛኒ ቁም ባሉበት ሰዓት ማለት ነው የመቃብር ቦታውላ እንዳንድ ይሰጣቸው አንድ ቦታ እንድትቀበሩ ሙስሊሞችና ክርስቲያኖች የለ ጴንጤ የለ አንድ ቦታ እንድትቀበሩ ተደርጎ ቦታ ይሰጣቸዋል ተስማሙን እያሉ ነበሩትና እንዴት ነው ይቻላል እንዴ ይሄ ነገር? እኔ እንደማውቀው እንደ ቤተክርስቲያናችን ቤተክርስቲያን አይደለም የሌላ ሰው አማኝ አይደለም ሙስሊሙ አህዛቡን አይደለም ፕሮቴስታንት መናፍቁን ይቅርና ያወገዘችው ሰው ሁላ ግቢያ ውስጥ አይቀበርም እንደ ስርዓቱ ከሆነ ማለት ነው እንደ ቤተክርስቲያን ስርዓት ከሆነ። እስቲ ስለዚህም የምታውቁት ነገር ካለ ኮመንት ላይ አስቀምጡልን ማለት ነው። ብቻ እግዚአብሔር አምላካችን ሀገራችን ሰላም ያርግልን። ይህንን ዝማሬ ታውቁታላችሁ፣ ተዋህዶ ሃይማኖትን ከኔ ሌላት ከተላት እንከተላት እስከ ሞት በእውነት ያለ ፍርሃት። እርግጠኛ ነኝ አብዛኞቻችሁ ክርስቲያኖች ወንድሞቼ ታውቁታላችሁ። እና ከዚህ ጋር በተያያዘ ለክርስቲያኖች ወንድሞቼም ከቤተ ክርስቲያናችን ውጭም ላሉ ማስተላለፍ የፈለግኩት መልእክት ስላለ ነው። ዝማሬ ላይ እንዳደመጣችሁት ምን ይላል? ተዋህዶ ሃይማኖት እንከን የሌላት ሲባል ምን ማለት ነው? ቤተ ክርስቲያን እንከን የሌላት ናት ስንል ምን እያልን ነው የሚለውን ነገር ለክርስቲያኖችም ከቤተክርስቲያናችን ውጭም ላሉ ሰዎች ግልጽ ላድርግ። ክርስቲያን እህት ወንድሞቼ ሃይማኖታችን እንከን አልባ ናት ብለን እናምናለን። ዝማሬው ላይም ተዋህዶ ሃይማኖት እንከን የሌላት ነው የሚለው። ሰው ሃይማኖታችን እንከን አልባ ነው። ሰው ሃይማኖት ምንድን ነው ሲባል በቤተ ክርስቲያን ውስጥ ያለ እግዚአብሔር መገለጥ ማለት ነው። እርሱም ደግሞ የዶግማ ትምህርታችን ነው። ሃይማኖት ማለት ዶግማችን ነው። ባይዚ ትምህርታ ዶክትሪናችን ማለት ነው። የስላሴ ትምህርታችን፣ የክርስቶስ የጥምቀት የቁርባን የትንሳኤ ሙታን የነገረ ድህነት ትምህርቶቻችን እኚህ የእግዚአብሔር መገለጥ እንጂ በሰው ምርምር የተጀመረው አይደሉም። የሃይማኖት ትርጉም የመጽሐፍ ቅዱስ መዝገበ ቃል ላይ ከዚህ ቀደም ጠቅሰን አሳይተናችሁ ነበር። ሃይማኖት ማለት እምነት ማለት ነው፣ የሥነ መለኮት ትምህርት ነው፣ የሰው ምርምር ሳይሆን የእግዚአብሔር መገለጥ ነው እያለ ያስቀምጣል። ሶ ያ የእግዚአብሔር መገለጥ የሆነ ዶክትሪን እርሱ በቤተ ክርስቲያን ውስጥ ያለ ነው። ስለዚህ ያ ሃይማኖት ይባላል ማለት ነው። ስለዚህ ያ ትምህርታችን ዶክትሪናችን እንከን አልባ ነው። ሶ ተዋህዶ እንከን አልባ ናት ስንል ዩኒቨርሳሊ በምንቀበለው ወጥ በሆነው የዶግማ ትምህርታችን ላይ እንከን የላትም እያልን ነው እንጂ አሁን እንደው በማንኛውም በቤተክርስቲያን ውስጥ ባሉ መጽሐፍት ላይ ምንም አይነት እንከን የለም እንደዛ እያልን ነው አይደለም።
የትኛውም በቤተ ክርስቲያን ውስጥ ያሉ አባቶች ያስተማሩት ትምህርት ሁሉ ምንም እንከን አይገኝበትም እያልን ነው? እንደዛ ማለት አይደለም። ወይም ደግሞ የቤተ ክርስቲያናችን ምእመናን እንደው ክርስቲያኖች እንከን አልባ ናቸው ፍጹማን ናቸው እያልን አይደለም። ምን እያልን ነው? ዶግማችን ዶክትሪናችን ግን ሰው የጀመረው ስላልሆነ በክርስቶስ ኢየሱስ የተሰጠ የእግዚአብሔር መገለጥ ስለሆነ ሐዋርያት ራሱ ተቀበለው ለኛ ያቀበሉት ስለሆነ እርሱ ግን እንከን አልባ ነው። ሰው ያ መገለጥ ደግሞ በዚህ ቤተክርስቲያን ብቻ እንዳለ ነው ምናምነው። ከሌሎችም ጋር የምንለያየው በዚህ የእግዚአብሔር መገለጥ በሆነው የሥነ መለኮት ትምህርት ነው። ባይዘይ ከፕሮቴስታንት ጋር በሉት ከሌሎች ቤተ እምነቶች ጋር በሉት ከየትኛውም ጋር የሚለያየን ምንድነው? ያ የእግዚአብሔር መገለጥ ላይ ያለን እምነትና ትምህርት ነው። ሰው ከዛ ከእግዚአብሔር መገለጥ ጋር የተለየ ወይንም የተቃረነ እምነትና ትምህርት ከሚኖራቸው ሁሉ ጋር ልዩነት አለን። አንድ በዚህ የእግዚአብሔር መገለጥ ግን አንድ የሆነን ግን አንድ ዩኒቨርሳል ቸርች ተብለን እንጠራለን። ኦሪየንታል ኦርቶዶክስ ተብለን እንጠራለን ማለት ነው። ሰው እንከን አልባናት ሲባል ይህ ዩኒቨርሳሊ እኛን አንዲት ቸርች የሚያስብለን የዶግማ ትምህርታችን ላይ ነው እንከን አልባናት የምንለው ማለት ነው። ሰው ቤተክርስቲያን አትሳሳትም ፍጽምት ናት ስንልም ባይዜ ከዚህ አንጻር ነው ከዶግማችን አንጻር ማለት ነው። ፍጽምት ናት ስንል እንደው ሰዎች አይሳሳቱም ወይ ሊሳሳቱ አይችሉም አይደለም። ሰዎች ሊሳሳቱ ይችላሉ፣ ግን የዶግማ መሰረት ደግሞ ሰው አይደለም። የዶግማ መሰረት ምን አይደለም? ሰዎች አይደሉም፣ የእግዚአብሔር መገለጥ እንጂ። ስለዚህ ከዶግማችን አንጻር ቤተክርስቲያን ዩኒቨርሳሊ አትሳሳትም ነው እያልን ያለ ነው። ከቤተክርስቲያናችን ውጭ ያሉ ሰዎች አንድ የሚያነሱት ነገር አለ። አሁን እኛ ዩኒቨርሳሊ የክርስቶስ አካል አትሳሳትም ስንል ይስማሙና ከዛ ምን አይነት ሐሳብ ያስቀምጣሉ? ዩኒቨርሳል ያች ዩኒቨርሳል ቸርች ግን ኦርቶዶክስ ናት ያለው ማን ነው? ኢንቪዚብል ናት የሚል ነገር ያነሳሉ። በምድር ላይ ያለች ኢንቪዚብል ቸርች የምትባል መጽሐፍ ቅዱስ የማያውቀው የፕሮቴስታንት ምህርት ነው። ኢንቪዚብል ከተባለች የምትባለው ቤተክርስቲያን ሰማያዊት፣ ከዚህ ምድር ያለፉ ቅዱሳን ሁሉ ያሉባት ሰማያዊት ህብረት ናት እንጂ በምድር ላይ ያለችው ቤተክርስቲያን እንግዲህ መጽሐፍ ቅዱስ የሚያስተምረን ቤተክርስቲያን ቪዚብል ናት። የክርስቶስ አካል የተባለችው ቤተክርስቲያን ቪዚብል ናት። ሰዎች አምነው በጥምቀት የሚጨመሩባት የጌታን ስጋና ደም በመብላትና በመጠጣት አንድ የሚሆኑባት ቸርች እንደሆነች ነው መጽሐፍ ቅዱስ የሚነግረን። የሐዋርያት ሥራ ምዕራፍ 2 ላይ ካስታወሳችሁ እንዴት ነው ወደ 3000 ነፍሳት የተጨመሩት? 3000 ነፍሳት አመኑ፣ ተጠምቀውም በእነርሱ ላይ ምን አሉ? ተጨመሩ። ሰው የተጨመሩት እንዴት ነው? አምነው በመጠመቅ። አምነው በመጠመቅ ብቻ ደግሞ አይደለም። አንደኛ ቆሮንቶስ ምዕራፍ 10 ላይ ቅዱስ ጳውሎስ ካስታወሳችሁ የምንበላው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? የምንጠጣውስ ደም ከክርስቶስ የምንጠጣውስ ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይልና ምን ይላል? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ አካል ነን ብሎ ይናገራል። አንድም ጽዋ ስለሆነ እኛ ብዙዎች ስንሆን የምንበላውና የምንካፈለው ህብስትና ወይ የጌታ ስጋና ደም አንድ ስለሆነ እኛ ሁላችን ስንት ነን ይላል? አንድ ነን ይላል። ሰው ቪዚብል ነው ማለት ነው። ቸርች ቪዚብል ናት። እንዴት? የጌታን ስጋና ደም የሚበሉ ሁሉ አንድ የሚሆኑባት አምነው የሚጠመቁባት ቪዚብል ቸርች ናት። በምድር ላይ ያለችው ክርስቶስ ኢየሱስ ለዘላለም ከና ሁልጊዜ ከናንተ ጋር ነኝ ያላት የክርስቶስ ህብረት ናት። ሰው ይሄ ነገር በራሱ የክርስቶስ ቤተክርስቲያን የቷ እንደሆነች ስለሚያስረዳ ነው ባይዘይ ፕሮቴስታንት ይህንን ኢንቪዚብል የሚል አይነት ትምህርት የሚያመጡት። ምክንያቱም ቪዚብል ናት የሚለውን ትምህርት ከተቀበሉ የእነሱ ቸርች በዘመናት ውስጥ ስላልነበረች ስህተትነቱ በቀላሉ ይረጋገጣል። ሰው ከዚህ አንጻር ኢንቪዚብል ናት ብለው ያምናሉ። እና ወንድማችን አቡ ቃሎትን ያሰማለን። በጣም ድንቅ የሆነ አፖስቶሊክ ሰክሽን ብሎ እንግዲህ በጣም ድንቅ የሆኑ ትምህርቶችን ቲክቶክ ላይቭ ላይ የሚያስተምር እንዲሁም ደግሞ ገብታችሁ ተቂል ቲዩብ የሚባል ዩቱብ ቻናል አለና በቃ በጣም ድንቅ የሆኑ ነገሮችን ያስተምራሉ ከነ ወንድማችን አክሊል ጋር እና በድጋሚ ለወንድማችን ቃሎትን ያሰማልን። ወንድማችንም እንዳለው እንግዲህ በተለይ በፕሮቴስታንቱ ቤተ እምነት በኩል ስንመለከት ምናልባት ካላችሁ ታውቁታላችሁ፣ ፕሮቴስታንቶች ምን ይላሉ? እውነተኛቱ ቤተክርስቲያን አትታወቅም የሚል ትምህርት አላቸው። እውነተኛቱ ቤተክርስቲያን አትታወቅም፣ ራሱ ጌታ መጣ ጊዜ ይገልጻታል እንጂ አትታወቅም ይላሉ። ለምንድን ነው እነዛ የሚሉት መሰላችሁ? ብዙ ናቸው፣ አለማችን ውስጥ ብዙ ቤተክርስቲያኖች አሉ። ስለዚህ ከነዛ ውስጥ አንዷ ልትሆን አችልም፣ ብዙዎቹ ሊሆኑ ይችላሉ። የመጽሐፍ ቅዱስን ትእዛዝ የምታስጠብቅ ቤተክርስቲያን ሁላ ትክክለኛይቱ ክርስቶስ አካሏ የሆናት እርሷ ደግሞ ክርስቶስ ራሷ የሆነ እሷ ደግሞ አካሉ የሆነች ቤተክርስቲያን ልትሆን ይችላለች ብሎ ስለሚያስቡ አንድ ቤተክርስቲያን የለችም ብዙ ናቸው ብለው ለማብዛት ይሞክራሉ። እንደሚታወቅ እንግዲህ ከ3000 በላይ ብራንች አላቸው እነሱ፣ በዛ የተነሳ ያበዛሉ ማለት ነው። እኛ ጋር ስንመጣ ደግሞ አንድ ቤተክርስቲያን አለ ብለን እናገራለን፣ የተለያዩ ማስረጃዎችን እናቀርባለን። ለምሳሌ ያክል ኤፌሶን ምዕራፍ 4 ቁጥር 4 ላይ ስንመለከት አንድ መንፈስ አንድ አካል አለ ይላል። አንድ መንፈስ እያለ ያለው እግዚአብሔርን ነው። መቼስ እንግዲህ እግዚአብሔር አንድ አካል አይባልም።
ሶስት አካል ነው እግዚአብሔር አቦ ነው መንፈስ ቅዱስ ስለዚህ እዚህ ጋር አንድ አካል የተባለች ቤተክርስቲያን ነች በአንድ መንፈስ የምትመራ በአንድ ረኛ የምትመራ አንድ ቤተክርስቲያን እንዳለች ይናገራል እንዲሁ በጨማር ደግሞ ራሱ ቅዱስ ጴጥሮስ ሲናገር ከዚህ በረት ውጪ የሆኑ ጌታችን ሲናገር ጴጥሮስ በጻፈበት ቦታ ላይ ከዚህ በረት ውጪ የሆኑ ብዙዎች አሉ እነሱ ወደዚህ በረት ለማምጣት መጥቻሉ እረኛቸውም አንድ ይሆን ዘንድ ይላል ጥቅሱ እዚህ ጋር አስቀምጥላችኋለሁ እረኛቸውም አንድ ይሆን ዘንድ ወደዚህ በረት ለማምጣት መጥቻሉ አለ በረት የተባለችው ቤተክርስቲያን ነች እረኛቸው ደግሞ ክርስቶስ ኢየሱስ ነው ስለዚህ በዛች በአንድ በረት ውስጥ መኖር አለባቸው አንድ በረት አለች ማለት ነው ምክንያቱም በዛው ባሉበት በረት ውስጥ ላስተማራቸው አላለም ላመጣቸው መጣው ነው ያለው ክርስቶስ ሲናገርና ብቻ ብዙ ማስረጃዎች አሉ። ዮሐንስም ሲናገር ምዕራፍ 3 ቁጥር 29 ላይ ምን ይላል? እሱ ይላል ሙሽሪት ያለችው ሙሽራ ነው። እርሱ ሙሽሪት ያለችው ሙሽራ ነው ይላል። ይሄ ማለት ምንድነው? እንደ ቤተክርስቲያን ስርዓት የሚፈቀደው አንድ ሙሽራ አንድ ሙሽሪት ነው ወይም ለአንድ ባል አንድ ሚስት ነው የሚፈቀደውና ዮሐንስም ሲናገር ምን አለ መጥምቀ መለኮት ሙሽሪት ያለችው ሙሽራ ነው። ሙሽራ ያለ ያለው ክርስቶስን ነው። ሙሽሪት ያለ ደግሞ ቤተክርስቲያንን ነው። እንዲሁም ደግሞ እኔ ሚዜ ነኝ ብሎ ሙሽራ በሚናገረው ቃል ደስ ይሰኛሉ ብሎ ስለ ሚዜዎች ይናገራል ስለኛ ማለት ነው ስለ ምእመናኑ ስለ አካላቷ ይናገራል እና ሙሽራ የተባለች ያለችው ቤተክርስቲያን ነች ሙሽራ ደግሞ ክርስቶስ ነው አንድ ሙሽራ ሊኖረው የሚችለው አንድ ሚስት ነውና አንድ ባልና አንድ ሚስት ክርስቶስ የቤተክርስቲያን ራስ እንደሆነ ቅዱስ ጴጥሮስም ሲናገር ክርስቶስ የቤተክርስቲያን ራስ እንደሆነ ባልም ሚስቱ ራስ ነው ይላል አንድ ራስ ሊያስተዳድር የሚችለው ስንት አካል ነው ከተባለ አንድ አካል ነው እንጂ ብዙ አካልን አያስተዳድርም ይሄ የኔ ራስ ይሄ የኔ ጭንቅላት የሚያስተዳድረው አንድ አካል ነው የናንተም ጭንቅላት እንደዛው ስለዚህ አንድ ጣካል አለች ማለት ነው ያቺ አንድ ጣካል ኦርቶዶክሶች ብለን እናገረው በብዙ ምክንያት ነውና ብቻ የሆኑ የምናስቀምጣቸው መስፈርቶች አሉ እሷ እንደሆነች በምን እናቃለን አንድ ነች ካልን በኋላ እሷ እንደሆነች በምን እናቃለን የሚል የምናስቀምጣቸው መስፈርቶች አሉና በሰፊው ከፈለጋችሁ ቪዲዮ ሰራላችሁ ለብቻ ሳባችሁ ኮሜንት ያስቀምጡልኝ ማለት ነው ረጥተት የሆነችን ምንም እንከን የለባትን ቤተክርስቲያን ኦርቶዶክስ ተባህዶን እንጠብቅ ፕሊስ ወጣቶች መተኛት የለብንም መጠበቅ አለብን በአስተምሮትም ሆነ ቅጥራም መጠበቅም ሆነ ርስታችንም መጠበቅም ሆነ መጠበቅ አለብን የሚል ሐሳብ ነው ያለኝና እስቲ አንድ አባታችን የተናገሩትን መልእክት ላሰማችሁ ጥላት ያለው ሰው ተኝቶ ያድራ ጥላት ያለው ሰው እንዳገኘ ይበላል ይጠጣል እንዳገኘ ይናገራል አይናገርም ለምን ጥላት አለው ለጣቂ አለው ስለዚህ ፖለቲካው የሰውን ጭንቅላት አበላሽቷል አሰልችቷል ስለዚህ ራሳችሁን ጠብቁ ነው የምትባለው እኛን ጠብቁኝ የሚል ሰው የለም እያንዳንዱ ሴትም ወንድም ህፃንም ወጣትም ራሳችሁን ጠብቁ ሃይማኖታችሁን ጠብቁ ቤተክርስቲያናችሁን ጠብቁ ለምን ጊዜው ተረውጧል እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስከሚመጣ ድረስ የተሰወረው እስከሚገለጥ አዋጁ በዋጅ እስከሚመለስ ጥንቃቄ ከቤተ ክርስቲያን ይፈልጋል ምእመናን ይህን መስማት አለባቸው እግዚአብሔር አገሪቱን እንደማይተዋት እርግጠኛ ነኝ ነገር ግን ቅጣቱ እስከሚያልፍ ድረስ ደግሞ መቅሰፍቱ ችግሩ ፖለቲካው ወደ ሰማይ ወጥቷል ንፋስ እስከሚበትነው ይቆያል ገበያው ሱቁ ምኑ ሊዘጋ ይችላል በዚህ ጊዜ ራስን ችሎ ለማለፍ መሞከር ያስፈልጋል እየገለጨ እየነገርኳችሁ ነው ሱቆቹ ምንጮቹ ሊዘጉ ይችላል ለምን እውነተኛው መሪ ገና አልመጣም ሀገሪቱ የለመደችው አለ ያለመደችው ጉዳይ አለ ዘይደቡ ምስለ ዘይደቡ የተማለው የነቢያት ቃል ነው ጠላት ሲገባ እየጠላት ነኝ ብሎ ያመጣል እኔ ባለቤት ነኝ ወዳጅ ነኝ የቤተክርስቲያን ልጅ ነኝ ብሎ ነው የሚመጣው ከእያንዳንዳቸው ቤት ብንገባውን ብዙ ችግር ነው የሚገኘው ለምን እናቶች እህቶች ሞኞች ናችሁ በቀላል ነገር ነው የምትማረኩት ቅርጽ መልክ ንግግር ያቸንፋችኋል ለምን ትምህርቱ ይፈቅዳል አይፈቅድም እኮ ታጠቅ ነው የሚለው ተዘጋጅ ነው የሚለው ወደ ሰልፍ የሚሄድ ሰው የጦር መሳሪያ ይዞ አተኳኮስ አረማመድ አራውጥ ሮጦ ማምለጥ አለ ወድቆን መተኮስ አለ ትምህርት መጽሐፍ ቅዱስ ደግሞ ሰማያዊ ምድራዊ ዓለማትን ዘመናትን ፍጥረታትን በሙሉ አጠቃሎ የያዘ መመሪያ ነው ይሄ መጽሐፍ ቅዱስ ፈረንጅ ተርጉሞ እንዳይመስልህ ጣና ሐይቅ ነው ባህር ነው ለምን የሰማያዊ መንግስት አዋጅ ምን ነገር ያለው ዘመን እዚያ ነው
ፍጥረት ከዚያ ነው፣ ሰማያዊ ምድራዊ ሰራዊት ከዚያ ነው፣ ሁሉም ነገር ከእግዚአብሔር ያልተሰጠ ነገር እውነት ሊሆን አይችልም። የአባታችንን በረከታቸው ይደርብን፣ ረዥም ዕድሜና ጤና ስጥልን። ትልቅ መልእክት ነው እና መጠበቅ አለብን። ሃይማኖታችንን፣ እምነታችንን፣ ቤተክርስቲያናችንን፣ ርስታችንን፣ ሀብት ንብረታችንን፣ የቤተክርስቲያን ነዋያተ ቅዱሳትን መጠበቅ አለብን። ማንም እንደፈለገ አድርጎ ዘርፎ ሲዘርፋቸው እና ሲሳለቅባቸው፣ ሲጫወትባቸው፣ ሲራገጥባቸው፣ ሲጨፈርባቸው፣ ኮንሰርት አዘጋጅቶ እንደዚህ በምንመለከተው መንገድ ሲዘልበት ቆመን ማየት የለብን በቻልነው አቅም። በኢትዮጵያ ትንሳኤ አትቀልዱ። የሚቀለድበት ነገር አይደለም። እንዲሆነ እንዲሁ የኢትዮጵያ ትንሳኤ እኮ እግዚአብሔር የሰጣት ቃል ኪዳን ነው። ነገ የሚመጣ የእውነት ነገር እኮ ነው፣ ታሪክ ነው። ገና እኮ የሚወጡ ከተሞች አሉ፣ ምድር ውስጥ ያሉ እኮ የተደበቁ ታላላቅ ከተሞች አሉ፣ የተሰወሩ የሚገለጡበት፣ ልክ እንደ ላሊበላ ህንፃ አይነት የሚገለጡበት አሉ። ይሄ ደግሞ ምትሃትና ውሸት አይደለም። የዓለም አስተሳሰብ እኮ ተቀይሮ እኮ ወደፊት እኮ የኢትዮጵያዊነት መንፈስ በሰው ልጆች ልቦና ውስጥ ይሆናል ነው። አሜሪካን ሀገር ሃዋርድ ዩኒቨርሲቲ ስማር አንድ ራቢቱ የሚባል እንትኑ ኦሪጂናሊ ናይጄሪያ ነው፣ ከናይጄሪያ ነው፣ የታወቀ ፕሮፌሰር ነው፣ ፕሪንስተን። እሱ የጻፈው መጽሐፍ ላይ ምን ይላል? የዓለም እምነት ወደፊት አንድ ይሆናል የሚላል መጽሐፍ ቅዱስ ላይ የተጻፈ እረኛው አንድ መንጋው አንድ ይሆናል የለም። እሱ ትንቢት እኮ ነው የሚፈጸመው በኢትዮጵያ እንጂ ዝም ብሎ እኮ አሁን ዝም ብሎ አሁን ያለው ገና ተነሱና ስሩ። የኢትዮጵያን ትንሳኤ ልባችን ሲቀየር ነው የሚመጣው። መሪዎች እኮ እኛ ላይ የሚሾሙት እንደ ልባችን ነው። 12 ንፋሳት አሉ በቤተክርስቲያናችን ትምህርት፣ 8ቱ የማዓት ናቸው። 8ቱ የማዓት ንፋሳት ሲነፍሱ አራቱ ንፋሳት ጥሮቹ ያጸደቁትን ያደርቃሉ፣ ያለመለሙትን ያጠወልጋሉ። በቃ ዓለም እራብ እና ቸነፈር ይሆናል ነው የሚለው። አራቱ ሲነፍሱ ግን አራቱ ወንጌላውያን ሰው ሲሰማ የበረከት ሲሆን 8ቱ ያጠወለጉትን የሚያጸድቁ ይሆናሉ ይላል። የሀገር የሚለወጠው እኮ ልብ ሲለወጥ ነው። መሪዎች የሚለወጡት እኮ እኔ ጥሩ ስሆን ነው። እኔ ጥሩ ሳልሆን ምን አይነት መሪ ነው በላይ ላይ ሊሾምብኝ የሚችለው? ስለዚህ ከታች ጀምሮ እስከ መሪዎች ድረስ ልቡናችን መቀየር፣ የኢትዮጵያነት መንፈስ መምጣት፣ የስነ ምግባርን ብልጽግና የሆነውን ቅዱስ መንፈስ ማምጣት ነው እንጂ በአፍና በወሬ እዚህ ጋር እንዲህ ሊፈጠር ነው እዚህ እንዲህ ሊሆን የለም። ስለዚህ በዚህ አይነት መንፈስ ነው ዓለሙ እየረከሰ የሚገኘውና አለ ኢትዮጵያ ትንሳኤ፣ እውነተኛው ትንሳኤ ማሳበል የለብንም። እንዲታችም መሆን የለበትም። ለምን አመታት እኮ እዚህ ራሱ አለፉ። እንደ ቅድሙ እንዳልኩ የአሜሪካ ፓስተር ጊዜዎች እኮ አለፉ። 2012 ላይ ነበር፣ አሁን 2015 ሆኗል። አሁን 2013 ላይ አለፍናት 12 2013 አሁን 2015 ላይ ሊሆን ይችላል። ከሶስት ዓመት በኋላ ነው ይሉሃል። ሶስት ዓመት ትንሽ ነች፣ እንኖራለን መሰለኝ። ደግሞ እናያለን ስንት ላይ እንደሚቀያየር እናያለን። እና መምህራችን መምህር ዶክተር ዘበነ ማቃሎትን ያሰማልን። ትልቅ መልእክት ነው እና አባታችን አባ ዘ ወንጌል በነበሩበት ሰዓት እግዚአብሔር አምላካችን በረከታቸው ያሳደርብን። በዛን ጊዜ እኛ አባት እንደዚህ ብለዋል ያላሉትም ማለት ነው ውሸት እየተናገሩ እንደዚህ ብለዋል እያሉ ኢትዮጵያ ትንሳኤ 2015 ነው 16 ነው 17 ነው እያሉ ነው። ይኸው አሁን ያለነው 17 ነው። እንደዛ ነው መሰለኝ፣ እንደዛ ነው። 2017 ላይ ደርሰን ምንም ትንሳኤ የለም እስካሁን ድረስ። ስለዚህ ትክክለኛ እውነተኛ ትንሳኤ አለና ያንን ትንሳኤ ሰዎች እንዳይቀበሉ እንዳታደርጉ። መጀመሪያ ይሄ ይሆና ብላችሁ ጠብቀው አስቤዛ ግዙ ብላችሁ አስቤዛ ገዝተው ጠብቀው ሲያጡ ኧረ ይሄ ነገር ውሸት ነው ብለው ተስፋ እንዳይቆርጡ ባካችን፣ ባካችን ኦርቶዶክሳውያን እነዚህ አይነት ስራ የምትሰሩ ሰዎች ተጠንቀቁ ለማለት ያክል ነው። ወደ ቀጣይ ቪዲዮ እንሂድ። ሰይፍ ሰገባውን ይለብሳል፣ ሰይፍ ሰገባውን ይለብሳል፣ ወፍ ላባውን ይለብሳል፣ ወፍ ላባውን ይለብሳል፣ ሰው ደግሞ ሰውን ይለብሳል፣ ሰው ደግሞ ሰውን ይለብሳል። ሰው የሌለው ሰው ራቁቱን ነው፣ ሰው የሌለው ሰው ላቁቱን ነው። ይህን ቪዲዮ በእናንተው ጥያቄ መሰረት ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። የሰራሁት በእናንተ ጥያቄ መሰረት ነው። ብቅ ቪዲዮ ላቅርበላችሁ ብዬ ነበር። ይችን ልጅ ቪዲዮ ቲክቶክ ላይ ለቀቀችው ማለት ነው። ከኮሞዲያን ሼቱ ቻናል በስተቀር ከዶንኪ ቲዩብ በስተቀር ያለው ቪዲዮ አው ብላችኋል እና ሰርቼያለሁ። ብዙ ሰው አላየውም። በዚህ ዓለም ሰውን የሚያፈጁትን ለማመሰላችሁ፣ አንደኛ ገንዘብ፣ ሁለተኛ ስልጣን፣ ሶስተኛ ሴት እና ትቆጥ ስለምትወደዱ ነው። እና እዚህ ከስራ አስቀምጣለሁ፣ ገብታችሁ መስ ያላችሁ የዘርባችንም ይሄን ምስል ነበር። ወዲዳችን አይ ሆፕ እንደተማራችሁበት እና ቆም ነገርም እንደወሰዳችሁበት ምንም አልጠራጠርም። አዲስ ከሆናችሁ ሰብስክራይብ ካረጋችሁ አሁኑኑ አድርጉ ማለት ነው። ቪዲዮ ደግሞ ላይክ ሳታደርጉት እንዳዘጉት ቀጥ ብላችሁ ለዛ ቪዲዮ የምትሄዱት። እዘን እንገናኛለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።